ትላንትና ኦሮሞ ፈርስት የቄሮ መሪ ትላንትና የኦሮሞ ልጅ ለነጻነት ታ ሁላችሁም ጆር ማመዶች አይደለም ሁላችሁም የኦሮሞ መሪዎች ሁላችሁም የኦሮሞ ድርጅቶች ሁላችሁም በዚህ ነገር ትላንትና ኦሮሞ ተነስ ኦሮሞ ለነጻነት ታግላ ኦሮሞ በ1902 ጡት ተቆርጧል ኦሮሞ ሬሳ ወጥቷል ብላችሁ የኦሮሞ ምሁሮችና የኦሮሞ መሪዎች ያ ህዝባችሁ ውስጥ ገብታችሁ ስታስተምሩ ነበር አይደል? ዛሬም እየተበደላችሁ ነው። ይሄ ሀብት የናንተ ነው። ይሄ ሀብት ተጠቀሙበት ለነጻነታችሁ ተነሱ አላችሁ። ኦሮሞ ፈርስት ብላችሁ አስነሳችሁ። ካስነሳችሁ በኋላ ዛሬ ያ ደራርቱት ሁሉ ምናምን ምን ጥርቀሰጌ ዲቃላ ደራርቱት ሁሉ ዲቃላ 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 ያ እኛም እናወራው ስለ ኦሮሞ እንጂ ስለ ዲቃላ አይደለም። እኔ ያወራ ያለሁት ደራርቱ ስለ ደራርቱት ሁሉ አይደለም። ዲቃላ በኦሮሞ ጉዳይ ላይ አያገባው የሚያገባው ነገር የለም። ያ ዲቃላ የሚያገባው የዲቃላዎች ፌደራሊዝም ሲመጣ ወይ የዲቃላዎች ሀገር ሲመሰረት የዛን ያገባቸዋል። ያ በተረፈ ከኛ ውጪ ከኛ ህግ ውጪ እንናገራለን ስትሉ ሀገራችንን ብቻ መልቀቅ ነው ያለባችሁ። እኛ ነን የሀገር ባለቤት የኦሮሞ ነን ያ ሀገራችን ነው ሀብታችን ነው እምብርታችን ነው አጥንታችን ነው የሚያገባን እኛንና እኛ ኦሮሞዎች ነው። ያ ሄደሽ ሩጠሽ ላመጣሽ ወርቅ ስትፈልጊ ዋንጫውን ያጅና ለጎንደርና ለጎጃሜ ስጪ። ኦሮሞን አትወኪም ባናትሽ ተተከይ ውሻ ድሮም የጀገማ ኬሎ ዘር ያ እናንተ ሀገር ሻጮች እናንተ አይደላችሁ እንደ ሀገር የሸጣችሁት ከሀጂዎች ናችሁ እናንተ። ያ ሌላ አንድ ነገር ልንገራችሁ የኦሮሞ ምሁራኖች የኦሮሞ ሊቆች ትላንትና ኦሮሞ ተነስ ኦሮሞ ተኛ ኦሮሞ የአያት ኦሮሞ የቅድመ አያት ብለህ እስከ ዛሬ ድረስ የኦሮሞን ህዝብ እያለቀ ለነጻነቱ እየታገል እናንተ ዛሬ ስለ ኢትዮጵያ ያ ስለ ኢትዮጵያ አትበል። አባይ ሶማሊያን አይመለከተውም። አባይ አፋርን አይመለከተውም። አባይ ሲዳማን አይመለከተውም። አንተ ሆዳሙ ከርሳሙ አንተ የፖለቲካ ሸርሙጣው አንተ የውሸት ልበቢሱ አንተን ነው የሚመለከተው። ኦሮሞን አትወክሉ ማናችሁ ኦሮሞን አትወክሉ። ያ ለካ በውስጣችሁ ኦሮሞን ለነጻነት የማገዳችሁት ኢትዮጵያን ለመስራት ነበር የተዘጋጃችሁት። ያ በኢትዮጵያ እዛ መብላት ነበር። አትወክሉም እናንተ። እናንተ ኢትዮጵያ የምትሉ ለአባይ ሂድና ታገል የምትል መሪ በሙሉ አትወክልም። ኦሮሞን አትወክልም። ያንተ ዲግሪ በቂ ተከታተበት። ያንተ ፖለቲካ ሳይንስ በቂ ተከታተበት። ፖለቲካ ሳይንስ እንዲኮነ የሚጠናው አንተ አላጠናህም። ውሸታ ይህ የነጫጩባ ድሮም አፍሪካ ዝም ብሎ ነው ዲግሪውንና እንትኑን ለምን በዚህ ጭንቅላት አፍሪካን ሄደ ራስ እንድታቦካ እንትኑን ይሰጣል። ዲግሪውን ይሰጥህና በቃ በደንብ አስተምሮህ አይደለም ቢጥልህ እዛው ጠፍተህ የቀን ስራ እንዳትሰራ ይሄንን ዲግሪን ይዘህ ሂድ እዛ አፍሪካና ተጨማለቅበት ብሎ ነው የሚሰጥ። ገባ? ይሄ ነው ለምን በፖለቲካው ነው መታችሁ የምትማሩት። ስኮላርሺፕ አይደለ ሀገር አይደለም የሚከፍለው በነፃ እኮ ማለት እኮ ነው። ስኮላርሺፕ አግኝታችሁ ተምረ ምናምን የጣጣ እስኬል ሳትሰቅል ዝም ብለህ የምትገባው ተማርኩ ብለህ የምታፈነጥጠው። ያ ትላንትና ኦሮሞ ዛሬ ኢትዮጵያ የምትለው በሙሉ ፈስነ ዝም በል። ለምን ፖለቲካ ሳይንስ ኮንክ ለምንድን ነው ኮንግረስ ወይም የተማሩ ትክክለኛ ፖለቲካ ሳይንስ የተማሩ አፍሪካ ሄዱ? ኢንጂነሪንግ እና ፖለቲካ ሳይንስ የተማረ አሜሪካን ውስጥ ስራ አያገኝም ብቃት ከሌለው። ለምን እንደሆነ ታውቃላችሁ? በስነ ስርዓቱ ስላልተማርክ። የአሜሪካንን ፖለቲካ ማንቀሳቀስ ስለማትችል እዛው የገማው አፍሪካ ሄድና ኢንጂነርም ኮንክ የአሜሪካን ህንፃና ዲዛይነር መስራት ስለማትችል የት ነው የምትሄደው? አፍሪካ ሂድ። የሚፈርስ ህንፃ ስራ አፍሪካ ነው የምትላከው። ፖለቲካ ሳይንስ ማጠና ወንድ ኮንክ የፖለቲካ ሳይንስ አጥንተ እስኪል ከሰቀልክ እና የኢሮፕ እና ሂድ ኮንግረስ ግባ ፈሳ ያ ሂድ። ይሄ የማያውቀውንና ይሄ ዝም ብሎ ጅል ነው ብለህ የምትነዳው የምታስገድለው ሂድ እሱን ንዳ። ያ ይሄ ናችሁ እናንተ የውሸት ፖለቲከኞች እናንተ ይሄ ናችሁ። ስለዚህ እንደዚህ የተጨማለቀ ፖለቲካችሁን ይዛችሁ ቂጣችሁን ጥረጉበት። እኔ እንደኔና እኔን የመሰሉትን ልጆች የኦሮሞ ልጆች ግን አትወክሉንም። አሁንም እንነግራቸው አትወክሉንም። ሾካካዎች ናችሁ።
ያ ትላንትና ኦሮሞ ፈርስት ይያላችሁ ልጆቹን የኦሮሞ ነጻነት ይያላችሁ ልጆቹን አስገድላችሁ የኦሮሞን ህዝብ አስጨርሳችሁ ዛሬ ስላባይ የምትፎክቱ ፖለቲከኞች በቂታችሁ እንጨት ይግባል። ያ ወረኞች ውሸታሞች ለዚህ ነው ሰው ማትሆኑት ለዚህ ነው sultaan ማትይዙት አቋም ስለሌላችሁ ነው። አቋም ቢኖራችሁ ኖሮ የህዝባችሁን እናንተ ዛሬ ህዝባችሁን ያላዳመጣችሁ sultaan ሳትይዙ ህዝባችሁን ያላዳመጣችሁ ቤተ መንግስት ብትገቡ ከአብይ የበለጣችሁ ደንቆሮች ጆሮአችሁን በእንትን ሻፈናት አታዳምጡንም። ዛሬ sultaan ሳትይዝ ከኦሮሞ ፈርስት ተነስተ ኢትዮጵያ ፈርስት ገብታል የአባይ ዋይን ያገባኛል ብለሃል ነገ አንተ ቤተ መንግስት ብትገባ ዋጋ የለም። ዛሬ ማታዳምጠንም አስገድለህ እኛን አስገድለህ ዛሬም ታሸበሽባለህ ለማ ለአባይ ያ አንተ ታሸበሽባለህ። አባይ ላንተ ምንናት ትላንትና አባይ የለም ስትላል ነበርም እንዴ? ትላንትና ኢትዮጵያ የለም ስትላል ነበርም እንዴ? ትላንትና ውጡና ታገሉ ስትላል ነበርም እንዴ? ያ ዛሬ ገባሃ ገባል አያው ጠቀሙ ያ ገባ ብር ገባ ያ ዝና ዝናም ዘነዘና ይሆናል ዝና ዘነዘና ይሆናል። እነነ ነግራችኋለሁ እግዚአብሔር ደግሞ የሞቱት አምላክ የቀረው አምላክ ይዘቀዝቃችኋል። ይሄንን ወቁ እናንተ እንደውም አታስፈልጉ ምድረ ምናምን አታስፈልግም ወደዛ እንደውም ከእናንተ 10 ጃብ ይሻላል አብ ይሻላል ወላዋይ በሙሉ ወላዋዮች ያ እሱም ሲመጣ ሚኒሊክ ነው ብሎ ይመጣው ሲሄድ ሚኒሊክ ብሎ ይሄዳል። እናንተ ግን ስንቱን አብ ሰውን አላስገደለም እናንተ ግን ሰውን አስገድላችኋል ልጆችን አስገድላችኋል። ከጥንት ጀምሮ ኦሮሞ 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 ያላችሁ ህዝቡን ህዝቡስ ኦሮሞነትን ተክላችሁ ዛሬ አባይ ላይ ምንትም አባይ ምን አገባል አባይ በቂታችሁ ይባ አባይ ሲፈልግ ያ አሾክ ሻፊ ሁላ ደንቆሮ ያ ትምህርት እንደናንተ ከሆነ ገደል ይግባ ህዝብን እንዲመምራት ከሆነ ገደል ይግባ። ያ ስለ አባይ ሂድና ብቻን ተዋጋ ስለ አባይ ሂድ ተጠመቅበት አንተ ያ ይሄው ሁላ ፕሮሰስ የመጣው ይሄ ሁላ ፕሮሰስ የመጣው ያ እውነት ለመዋጋት አይደለም እውነት ሊዋጉ አይደለም ስታደዘድዙ አደዝዳጆች ስለሆናችሁ። ያ ትላንትና ልጇ ተገሎባት ያ እናት ያለቀሰችበትን ስርዓት ዛሬ ደግፋችሁ ሂዱና አባይ ተዋጉ። አባይ ሲፈልግ አይደለም በታንክ አይደለም በሚሳኤል ምን ልበል የዓለም የጦር ምናምን ይዞ መጥቶ አመድ ያድርጋት ኢትዮጵያ አመድ ያድርጋት። ድሮ ትላንት ምን ሞታለን ዛሬ ምን ሞታለን አመድቱ ይዛን ልክ ይገባል ይሄ መንግስት ልክ ይገባል ሁልሽም ልክ ተገባታለሽ አደልዳም ልክ ተገባታለን። ሚመታው ተቋም ነው ሰው ምንም አይሆንም። እናትሽ አባትሽ ምናምን ነገር አባቴን ስርዓቱ ገሎታል አያቴን ዘመድ የለኝ ስርዓቱ ገሎታል እኔን አባርሮኛል። እኔ ስባረር ቆማችሁ ስታል ነበር ድብን ንበሉ ስትፈልጉ ድብን እኩልነታችን የዛኔ ነበር። ያ ግብጽ ቢመታም ሰውን አይነካም ተቋም ነው ይምታ ሲፈልግ ቦሌን ይምታ አየር ማረፊያው ሲፈልግ የፈለገውን ይምታ። ያ ይህን ተቋም ቀጥቶ ቁጭ ቢያረግሽ የዛኔ ልክ ትገባለሽ ስርዓቱን በሙሉ ይሄንን ነው የምንፈልገው እኛ ይምታቹ እግዚአብሔር መስክሬን ነው። ዶቃ አመድ ያድርገው ለኔ ለጂጂሲ ዶቃ አመድ ያድርገው። ያ ይሄንን ነው የምነግራችሁ ምድር አቃጣሪና ሾካታ ያ ሶኬት መሪ ያ ሂድና ለአባይ ብቻን ታገል ጂጂን አትወክላትም ሌላውን የኦሮሞን ህዝብ አትወክል ምድር ወረኛ በሙሉ ቦቅቧቃ። ያ አንድ ጥይት ቢመዘዝ ሩጣ ፓስፖርትን ይዘው ዳሜሪካ ነው የምትገባው። ያ እኛም ለሉዓላዊነታችን ያገባናል ምን አባሉዓላዊነት አለ። ትላንትና በየእስር ቤቱ ልጆቻቸው ሲንከራተቱ የነበሩ የኦሮሞ እናቶች ያ ነው ሉዓላዊነታችን። ያ የኢትዮጵያ ህዝብ ተነሳሁን ልዩነት የትኛው 150 አመት የኦሮሞ ህዝብ ተገልሎ ተሰዶ በየጥሻው ተገሎ ትላንትና ኤቢሳ አዱኛ ፊንፊኔ ላይ ሬሳው የተጎተተበትን ስርዓት ነው የምንዋጋለን። ጆር መሐመድ ትነግረኛለህ ይሄንን ትነግረኛለህ ወይ? ማዕከላዊ 3 የወለጋ ልጆች የተሰቀሉበትን የተገረፉበትን ስርዓት በሺ የሚቆጠሩ የኦሮሞ ልጆች የአርሲ የሐረርጌ ልጆች ሬሳቸው የተከታተፈበትን ስርዓት ነው የምታገልልን? ምን ነው ግብጽ መታ ዶቃ አመድ ባደረገችው? ምን ነው ይሄን ብቻ ነው የምጸልየው። እውነት የኦሮሞ አምላክኛ ኃይል ስለሌለን ነው ግብጽን ላክልን የምለው።
አሁንም ላክልን እኔ ግብጽ ምን ግብጽ ስትመጣ ሻማ ያበራው ነው ማለት ሻማ ያበራው ያ ትላንትና የኛ ልጆች የተንከራተቱበት ሬሳቸው የተጎተተበት የኦሮሞ እናት ያለቀሰችበት ብሾፍቱ በአንድ ቀን 700 ልጆች አተን ጸጉራችንን የተላጨንበት ጆር ማመድ እንት ነገረኛል አታፍርም ትንሽ ሏላዊነታ የትኛው ሏላዊነታችን ጎጃም አይደለም ጎጃም አሜሪካን ሀገር ሄደህ እንደ ቡዳ እንደ ሰይጣን የተሰደብክበት አንተ ሰውዬ መቼ ነው የምታስበው መቼ ነው እንደ ሰው የምትሆነው መቼ ነው በፖለቲካ የምትበስለው ያ አይ ዶንት ኖ አላቅም እኛ ገና ብዙ ይቀረናል አሁንም መሞት የምትፈልጉ አሁንም ሬሳችሁ እንዲጎተት የምትፈልጉ ያ ትላንት ሬሳችሁ ይጎተታል ዛሬ ተረሱታላችሁ ከትላንት ወዲያ ይሄ እኮ የ150 ዓመት እኮ ታሪክ አይደለም ይሄ እኮ የሁለት ዓመት ታሪክ እኮ ነው የሁለት ዓመት ታሪክ የሬቻውን ጉደረሳችሁ የአምቦ ዩኒቨርሲቲ ሰባት የኦሮሞ ልጆች ሰባ የኦሮሞ ልጆች አምቦ ዩኒቨርሲቲ ደጃፍ ላይ ግንባራቸውን የተባሉትን ረሳ ምን ቸገራችሁ እናንተ አልሞታችሁ መሪዎቻችን የሞተው የአምቦ ልጅ እኮ ነው የሞተው ዛሬ ለምንድነው አምቦ የማይነሳው ለምንድነው ኦሮሞ ዝም ያለው ታቆታላችሁ የናንተን ጭንቅላት አቃተን የናንተ ይሄ ሙድ ይሄ እንዲ የሚለው ሐሳባችሁ ስትቀሙ ስትመረቅኑ ስትቀጡ ምታመጡልን ሐሳብ ሰለቸው ህዝቡ ሰለቸው ያ ደስ ሲል ኢትዮጵያ ፈርስት ትላለ ደስ ሲል ኦሮሞ ፈርስት ትላለ እሱን የፈለከውን በል ግን ስቃያችን ይረሳል የኦሮሞ ልጅ ስቃይ ይረሳል ማዕከላዊ ስትጎበኙ በቀለ ገርባ ጆር መሐመድ ያውል አንባህ እየተናነቀ ይሄ ነበረው ማዕከላዊ ላይ ማነው ስሙ ጻፊልኝ የጻፈው ማነው ስሙ የወለጋው ዛሬ መሮ የገባበት ምክንያት ማነው ስሙ ወለጋ ላይ አሳሪ ምንድነው የጻፈው ሶስት ተማሪ የነሱ ሰቆቃ ይረሳቸዋል ማከለ ስንት የኦሮሞ ልጅ ታንቆ እንደሞተ ታቃላችሁ ጻፉልኝ ጆር መሐመድ የማከለን ታሪክ ተረሳዋል የኦሮሞ ልጅ በደማቸው ጻፉትን ያን ተረሱታላችሁ ይሄንን ተረሱታላችሁ ወይ ጻፉልኝ ስማቸው ያ ማዕከላዊ ላይ የዛሬ 7-8 ወር ልትጎበኝ ሄደክ የተናነቀህምባ የልጆቻችን እዛው ተገደሉት እዛው ታረዱት ጻፊልኝ ሊዱ ጨመዳ ያ ሌላ ጨመዳ ይጻፈው ያ ከእኔና ከከሳሼ ማን ነው ጥፋተኛው ጋዲሳ ይጻፈው ከትምርት ቤት ተጎትቶ ይታረደው እንደምን ተግምን አይነት ሰዎች ናችሁ ምን አይነት ሰዎች ናችሁ ግን ምንድናችሁ እናንተ ግን ወይ ጨርሱን የእውነት እንዴት ይረሳችኋል ጆር መሐመድ ያረም ምን አይነት መሪ እንደሰጠን እና ኢንጂነር ጨመዳ ያ ባንድ ቀን 700 ልጅ ጸጉራችንን ያስለጫችሁ እና በቀለ ገርባ እሳት የተቃጠለባቸው ስርዓት ነው ትፈልጉት እና በቀለ ገርባ እስር ቤት ውስጥ እና መራራ ጉዲና ያ በነሱ የተነሳ 5000 ቀሮ ያጣንበትን ስርዓት ነው የምትፈልጉት ዛሬ ለአባይ ትናገራላችሁ ዛሬ ለኢትዮጵያ ትናገራላችሁ እውነት እናንተ እንደዚህ አይነት ነገር ታረጋላችሁ እናንተ መሪዎች ናችሁ ግን አድን የኤፒስ አድኛ ሬሳ የተጎተተበት ትናንትና የኦሮሞ ልጅ የሚጎተተበት 700 ልጅ በአንድ ቀን ከጉርጓድ ውስጥ ያወጣንበት 1,000,000 ኧረ ምን አይነት መሪዎች ናችሁ? ኧረ ልብ ይኖራችሁ በእናታችሁ። ኧረ ተው ሬሳን ያየነው ደም ነው ያየነው።
ሰዎች ናቸው። እኛን ያስጨረሳችሁ፣ እኛን ያስገደላችሁ፣ የኦሮሞን ህዝብ ያስጨረሳችሁ መልሳችሁ ከነዙ ጋር ግጥ ተጋጥማላችሁ። ስንት ወጣቶች ነው ያጣ ነው? ስንት ተማሪዎች ነው ከዩኒቨርሲቲ ውስጥ ያጣ ነው? ስንት አምቦ ልጆች ናቸው የረገፉት? አምቦ ዩኒቨርሲቲ ላይ፣ ወለጋ ዩኒቨርሲቲ ላይ፣ ጅማ ዩኒቨርሲቲ ላይ የዩኒቨርሲቲውን እኮ ምሁር ሲጨርሱ እኮ ነው በየቤቱ የገቡት። ሚሊየን አንድ ሚሊየን አንድ ሚሊየን ከሀረርጌ የተሰቃየበት የተፈናቀለበት ዛሬ አንድ ሚሊየን ህዝብ የት እንደደረሰ እንኳን አናቅ። ምንድናችሁ እናንተ? እንዴት ነው የሚገባችሁ የሰው ጭንቀት? ይህንን እንኳን ጨርሰን ኔክስት እስቲ ዲሞክራሲ እና ፍትህ ይኑር ብለን እንጠብቃለን። ጭራሽ ዛሬ ስለ አባይ ታወራልኛለ። ዛሬ ጭራሽ ስለዛች ስለ ገማች ኢትዮጵያ ታወራልኛለ። ዛሬ የኦሮሞን ልጅ ስለጨረሰችው ኢትዮጵያ ታወራልኛለ። እኔ ከግብፅ ጋር ሁኜ ምን ያችን ሀገር ዶቃ መዷን ባወጣው ምን ቸገራችሁ እናንተ? የእናንተ ልጆች አልሞቱ። ምን ቸገራችሁ እናንተ? የእናንተ ከብብታችሁ ልጆቻችሁ ተፈናቅለው አልሞቱም፣ ተፈልቅቀው አልተወሰዱ። ወይ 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 ወይ! እኔ በጣም በህይወት እያዘንኩትኝ ዛሬና ትላንትና ነው። ዛሬና ትላንትና ነው ያዘንኩትኝ። እኔ እንደዚህ በህይወት ያዝኛ አላቅም። እኛ ስለ ኢትዮጵያ አያገባንም፣ ስለ ኢትዮጵያ በፍጹም አያገባንም። ቁስል አለብን፣ ቁስል አለብን። ቁስላችንን አላዳናችሁልንም። ግዴታ የወለዳችሁት ልጅ መሞት አለበት? ሰው ነው የሞተው፣ የኦሮሞ ልጅ ነው የሞተው። የኦሮሞ ልጅ ነው እግሩ የተቆረጠው። የኦሮሞ ሀገር ነው የሚደበደበው። ምን አይነት እኔ አብይ አይደለም የጎዳኝ፣ መሪዎቻችን ናቸው የጎዳችሁ። ትላንትና አቶ አብዲ እስር ቤት ናቸው። የት እንዳሉ አይታወቁም። የኦነግ አመራ ሌሎቻችሁ ፎቶ ተነስታችሁ ፕሮፋይል ትለጥፋላችሁ። እኛ ብዙ ሰው ሞቶብናል፣ ቁስላለን። አንረሳም። እናንተ ልትረሱት ትችላላችሁ። እናንተ ብር አግኝታችኋል፣ እናንተ ተደላድላችኋል። ምስኪኑ የኦሮሞ ልጅ ግን ምንም ያገኘው ለውጥ የለም። የኦሮሞ ህዝብ ምንም ያገኘው ለውጥ የለም። እናንተ ዛሬ ብር ተከፋፍላችኋል፣ መንግስት ሰጥቷችኋል፣ ሀሳባችሁን ለውጣችኋል። ግን እንዳትረሱት፣ እግዚአብሔር ይበቀላችኋል።